ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን አንድ የመጣብንን ኮፒራይት እንዴት አድርገን ቪዲዮን ሳናጠፋ ኮፒራይቱን ብቻ ለብቻ እንዴት አድርገን ማጥፋት እንደምንችል ዛሬ በደንብና በግልጽ አሳያችኋለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ በርካታ የቻናሌ ቤተሰቦች በጠየቃችሁ መሰረት እንዴት አድርገን ነው ቪዲዮን ሳናጠፋ ኮፒራይት የተላከብን ፋይል የኦዲዮ ፋይል ሊሆን ይችላል የቪዲዮ ፋይል ሊሆን ይችላል እንዴት አድርገን ነው ኦዲዮን ወይም ደግሞ ቪዲዮን ኮፒራይት የተላከብን ፋይል በቀላሉ ማጥፋት የምንችልባችሁ ጠይቃችሁኛል በጣም በርካታ የቻናሌ ተከታዮች በኮሜንት ላይ መታችሁ ያስቀመጣችሁ ሊምንድ ነው አንድ ሰው ኮፒራይት ከተባለ ጀስት በቃ ቪዲዮን ማጥፋት እንዳለበት ነው የሚያስበው እንደዛ ማድረግ ብቻ አይደለም ከዛ ቪዲዮ ላይ ኮፒራይት የተባለባችሁን ነገር ወይም ደግሞ የሌላ ሰው የወሰዳችሁትን ነገር ብቻ ለብቻ ቆርጦ ማውጣት ይቻላል ቪዲዮን ሳታጠፉት ዋቻውራችሁ ሳይቀንስ የቪው መጠናችሁም ሳይቀንስ ቪዲዮ እንዳለ ሆኖ ያንንም ቦታ ብቻ ቆርጠን ማውጣት እንችላለን ዛሬ እንዴት ቆርጠን ማውጣት እንደምንችል በደንብ አሳያችኋለሁ አሁን ወደ ጉዳያችን እንገባለን ይህ የምትመለከቱት ቻናል የኔ ቻናል የቤተሰብ የሆነ ልጅ ነው በኮሜንት ላይ አወራኝና እባክህ በጣም ብዙ ኮፒራይት ተልኮብኛልና እንዴት አድርገን ማጠፋው በዛውም ቲዩቶሪያል እየሰራህልኝ ቻናሌን አስተካክልልኝ ብሎ በጠየቀኝ መሰረት ይሄው ቻናሉን እያስተካከልኩለት በዛውም እንዴት አድርገን ቀድም ያልኳችሁን ቪዲዮን ሳናጠፋ ኮፒራይትን እንዴት ማጥፋት እንደምንችል አሁን አሳያችኋለሁ አሁን እንደምትመለከቱት ዩቲዩብ ስቱዲዮ ላይ ነው የምንገኘው ዩቲዩብ ስቱዲዮ ላይ ከገባን በኋላ እዚህ በግራ በኩል እንደምታዩት ዳሽቦርድ ቪዲዮ ፕሌሊስት የሚለው ቦታ ጋር እዚህ ጋር ቪዲዮስ የምትላለች እሷን አንዴ ክሊክ እናረጋታለን ኤውላችሁ እንደምትመለከቱት አሁን ይሄ ልጅ የተወሰነ ያል ኮፒራይቶች አሉበት አሁን እዚህ ጋር እንደምታዩቸው ሁለት ኮፒራይት አለው እዚህ ጋር ኤጅ ሪስትሪክሽን ስትራይክ አለው ወርታቸው ረድ ታረጉ ደግሞ እዚህ ጋር አንድ ኮፒራይት አለ ስለዚህ ይሄንን እስቲ ለየት ባለ ሁኔታ ካታጎራይዝ አድርጌ ላሳያችሁ እዚህ ጋር እንደምትመረከቱት ፊልተር እንትላለች እዚህ ጋር 3 መስመር መስመሮች አሉ እነሱን አንዴ ክሊክ እናረጋውና ኮፒራይት ክሌም ያለባቸውን ቪዲዮዎች ብቻ አሳየኝልዋለሁ እዚህ ጋር እንደምታዩት ኮፒራይት ክሌምስ እንትላውን ብቻ ክሊክ ሳረጋት ከኢንታየር ቪዲዮዎች ለምሳሌ 100 ቪዲዮ ሊሆን ይችላል ያለኝ 50 ቪዲዮ ሊሆን ይችላል ወርታች ኔክስት ኔክስት ያልኩኝ ፔጁን ያሳለፍኩኝ ከማሳያችሁ እንዴት አርገን ከኔ ቪዲዮዎች ውስጥ ኮፒራይት ያለበትን ብቻ ለይቶ እንደሚያሳየኝ አሳያችኋለሁ እዚህ ጋር እንደምታዩት ኮፒራይት ክሌምስ እንትሏን አንዴ ክሊክ እናረጋታለን እንደምትመለከቱት አሁን እዚህ ጋር ይወላችሁ ሪስትሪክሽን የሚለው ቦታ ከስታዩት እንዳለ ኮፒራይት ክሌም ክሌም የሚሉ ጽሑፍ ያላቸው ናቸው ስለዚህ ኮፒራይት ያለባቸው ቪዲዮዎች ለብቻ ለይቶ አመጣልኝ ማለት ነው ስለዚህ አንዱን ቪዲዮ ከፍቼ ላሳያችሁ ለምሳሌ ራንደምሊ የኛው ልክፈተው እንደምታዩት ኮፒራይት ክሌም አለበት እዚህ ጋር እንደምታዩት የኮፒራይት ክሌመሩን ዲቴል ማየት ከፈለጋችሁ ወይም ደግሞ የቱ ጋር ነው ኮፒራይት ያለባችሁ የሚለው ማየት ከፈለጋችሁ እዚህ ጋር ኮፒራይት ክሌም ምትሏ ቦታ ጋር መተን ማውሱን ክሊክ ሳናረጋው ዝም ብለን ስናስጠጋው እንደምታዩት እዚህ ጋር ሲ ዲቴልስ ምትል ትመጣለች ሲ ዲቴልስ ምትሏን ክሊክ እናረጋታለን እንደምትመለከቱት አናላይዝ አድርጎልኝ የኮፒራይት ክሌም ያለብኝን ቪዲዮ ዲቴሉን በደንብ እያሳየ ነው እንደምታዩት እዚህ ጋር ቻናላችሁን አፌክት አያረጋውም ኖት አፌክትድ ይላል ቻናል ኢምፓክቱን አፌክት አያረጋም ቻናላችሁን ፐብሊክሊ መታየት ይችላል ወይም ሁሉም ሰው ይሄን ቪዲዮ ማየት ይችላል ግን ማኔታይዜሽን ላይ ኢንኤሊጂብል ነው ይላል ወይም ብቁ አይደለም ይላል ስለዚህ ይሄን ቪዲዮ ገንዘብ አሰሩበትም ገንዘብ አሰሩበትም ማለት ያው በዚህ ቪዲዮ ኦፍ ኮርስ ገንዘብ አሰሩበትም ኮፒራይት ክሌም ስላለባችሁ ግን ይሄን ቪዲዮ ከነ ኮፒራይቱ ይዛችሁት ማኔታይዝ አድርጉልኝ ብትሉት ዩቲዩብ ማኔታይዝ ላያደርግላችሁ ይችላል ስለዚህ የሰው ፋይል መውሰድ ተገቢ አይደለም ከዚህ በፊት የሰራዋቸው ብዙ ቲዩቶሪያሎች አሉ ገብታችሁ ማየት ትችላላችሁ ስለ ኮፒራይት የተመለከተ አሁን እንደምናረጋው እዚህ ጋር እንደምትመለከቱ ዲቴሉን ስናየው ይሄ ፋይል ኮፒራይትድ ነው የተባለው እስኬት ድረስ ያለው ፋይል ነው ቢሆን ነው እንደምታዩት እዚህ ጋር ነጭ ነገር ተታያቻለች በያስባለው አራት ማዘን ነገር እዚች ሬንጅ ውስጥ ያለው ፋይል ነው ኮፒራይትድ የተባለብን እዚህ ጋር እንደምታዩት ቪዲዮ 7 ደቂቃ ከ4 ሰከንድ አካባቢ ነው ስለዚህ እዚህ ቪዲዮ ላይ ከ6 ደቂቃ ከ02 ሰከንድ እስከ 6 ደቂቃ ከ12 ሰከንድ ያለው ፋይል ኮፒራይትድ ነው ማለት ነው ይሄ ማለት ነው ከ6 ደቂቃ ከ2 ሰከንድ እስከ 6 ደቂቃ ከ12 ሰከንድ ያለው ሙዚክ ይሄ ሙዚቃ ነው ማለት ነው እዚህ ጋር የምታዩት ኦነርሺፑ የኦርኪድ ምናምን ሙዚክ የተባለ ድርጅት የሱ ፋይል ነው ማለት ነው አምሹር በርግጠኝነት ይመስለኛል የፊልም ማጀቢያ ሳውንድ ትራኩን ነው ወስዶ እዚህ ጋር የተጠቀመው ስለዚህ ይሄ ፋይል ኮፒራይተር ነው ለዛ ነው ኮፒራይት የተላከበት ማለት ነው ስለዚህ ይሄን ፋይል እንዴት ነው የምናጠፋው በጣም ቀላል ነው ምንድነው እናረጋው እዚህ ጋር እንደምትመለከቱት አክሽን የሚል ቦታ አለ እንደምታዩት አክሽን የሚል ቦታ ጋር ወረድ ስንል ሰሌክት አክሽን ይለናል እንደምታዩት እዚህ ጋር እዚች ጋር ያለችዋን ወደታች የምታመለክቷን ቀስት ክሊክ አድርገን እንከፍታታለን ምንድነው ማረግ ይፈልጋችሁት ይለናል እዚህ ጋር አራት አይነት አማራጭ አለ እንደምታዩት ምንድነው የመጀመሪያው ትሪም አውት ኤ ሴግመንት ይላል ያንን ሴግመንት ወይም ደግሞ ያንን ቦታ ቆርጠህ አውጣልኝ ማለት ነው ማኑዋሊ ወይም አውቶማቲካሊ ራሱ ያንን ቦታ ቆርጦ እንዲያወጣላችሁ ማድረግ ትችላላችሁ ያንን ኮፒራይት የሆነ ፋይል ያለበትን ቦታ ከታች ያለው ቦታ ላይ ስንመጣ ደግሞ ምን ይለናል
ሪፕሌስ ሶንግ ይላል። ይሄን ሙዚቃ እዚህ ጋር ኮፒራይት የተባለው ሙዚቃ በሌላ ሙዚቃ ተካልኝ ማለት ነው። ሶስተኛው ደግሞ አማራጭ ምን ይላል እዚህ ጋር ወረድ ስንል ሚዩት ሶንግ ይላል። ሙዚቃውን ሚዩት አድርገው ወይም ደግሞ አጥፋው ሳይለንት ሆኖ እንዲያልፍ እዛ ቦታ ላይ ማለት ነው። የመጨረሻው ደግሞ ዲስፒዩት ማለት ነው። ወይም ይግባኝ ጠይቁ ኤ ፋይል ኮፒራይትድ አይደለም ብላችሁ ይግባኝ ጠይቃችሁ ተከራከሩ ነው የሚላችሁ። ስለዚህ ኤ ፋይል ቀድም እንዳልነው የናንተ አይደለም። ስለዚህ ዲስፒዩት የሚለው አማራጭን መምረጥ አያስፈልግም። ግን ስቲል ፋይሉ የናንተ ከሆነ ዲስፒዩት የሚለውን ነገር እንመርጣለን ማለት ነው። ስለዚህ ከመጀመሪያ ጀምሮ ያለውን ልዩነቱን ላሳያችሁ። ስለዚህ አሁን ምንድነው እናደርገው? የመጀመሪያውን እስቲ ትሪም አውት ሴግመንት የሚለውን ቦታ መርጣ ላሳያችሁ። እንደምትመለከቱት አሁን ከ6 ደቂቃ ከ1 ሴኮንድ እስከ 6 ደቂቃ ከ11 ሴኮንድ ያለውን ቦታ ትሪም አውት ላድርግልህ ወይ ይለናል። እዚች ጋር መተን ኮንቲኒው የምትሏን በተን ከነካናት ያንን ሴግመንት አውቶማቲካሊ ቆርጦ ያወጣልናል። ከዛ በኋላ ኮፒራይታችን ይጠፋል ማለት ነው። ግን እናንተ የሰራችሁት ፋይል ያ ቦታ የቪዲዮ ኢምፖርታንት ቦታ ከሆነ ተቆርጦ ከወጣ ያ ስቶሪ ወይም ደግሞ ያ የሰራችሁት ነገር ታሪኩ በትክክል የማይናገርላችሁ ከሆነ ይሄን ኦፕሽን መጠቀሙ እጅግ በጣም ሮንግ ነው ወይም ስተት ነው። ስለዚህ ምንድነው ማድረግ ያለብን? ሁለተኛውን አማራጭ ደግሞ እኔ ይሄንን ካንስልን በለው። ከዛ እዚህ ጋር መተን ድጋሚ ሰሌክት አክሽን ሚለውን እንነካለን። ከዛ በኋላ ሪፕሌስ ሚውዚክ ሚላለ ወይም ሙዚቃውን በሌላ ተካልን ማለት ነው። ከየት አምጥቶ ነው የሚተካልን? ምክንያቱም እኛ ሙዚቃ አላዘጋጀንም። እስቲ እንየው። ዋው! እንደምትመለከቱት አሁን ዩቲዩብ የራሱን አንኮፒራይትድ የሆኑ ወይም ደግሞ ኮፒራይት የማያስልኩባችሁ የራሱ የሙዚቃ ላይብረሪውን አመጣላችሁ። ስለዚህ በጣም በቀላሉ ከዩቲዩብ ላይ የራሱን አንኮፒራይትድ የሆኑ ፋይሎች እዚህ ጋር መታችሁ መክተት ትችላላችሁ እዛ ቦታ ላይ ማለት ነው። ቪዲዮን ኤክስፖርት ማድረግ አይጠበቅባችሁም። ኤዲት አድርጋችሁ ጀስት ክሊክ አድርጋችሁ የምትፈልጉትን ሙዚቃ አድ የምትሏን ነገር ብቻ በመጨመር እዚህ ጋር እንደምታዩት አድ የምትሏን ነገር በመጨመር ብቻ ያንን ቦታ ከዩቲዩብ ላይ ሙዚቃ መጨመር ትችላላችሁ ማለት ነው። በጣም አሪፍ ነገር ነው። ይሄ በጣም እጅግ በጣም ቀላል ነገር ነው። ቀድም እንዳልኳችሁ ያንን ቦታ ሚዩት ያደርገውና የራሳችሁ ሙዚቃ ወይም ደግሞ ዩቲዩብ ያዘጋጀላችሁን ሙዚቃ ሪፕሌስ ማድረግ ትችላላችሁ። ይሄን ሁሉ ነገር የምናደርገው ልብ በሉ ቪዲዮውን ሳናጠፋው እዛው ዩቲዩብ ስቱዲዮ ላይ ሆነን ነው። በጣም አሪፍ ነገር ነው። እስቲ አሁን ደግሞ የመጨረሻውን አማራጭ እንየው። እንደ ቀድሞ ሰሌክት አክሽን የሚለው ቦታ ጋር መጣና ሚዩት ሚውዚክ ይላል። እንደምታዩት ሚዩት ሚውዚክ የምትሏን አንዴ ክሊክ አድርገን እንከፍታታለን። እንደምትመለከቱት አሁን ይህን ሴግመንት መርጦልናል። ከዛ ትንሽ ወደታች ስናደርገው እዚጋ እንደምታዩት ሁለት አይነት አማራጭ አለን። ሙዚቃውን የምናጠፋበት ወይም ሚዩት የምናደርግበት ሁለት አይነት አማራጭ አለን። እዚጋ የምታዩት ምንድን ነው? እዚጋ እንደምታዩት ሚዩት ኦል ሳውንድስ ሆን ሶንግ ፕሌይስ ይላል። ይሄ ቦታ ሲጫወት እዛ ቦታ ላይ ብቻ ስፔሲፊካሊ እዛ ንግግር ያለበት ቦታ ጋር ብቻ ያን ሙዚቃ ሚዩት አድርገው ወይም አጥፋው ነው የምንለው። ከየት ጀምሮ? ከ6ኛ ደቂቃ ከ1 ሴከንድ እስከ 6ኛ ከ11 ሴከንድ ያለው ማለት ነው። ግን እኛ የምንፈልገው ምንድን ነው? ሚዩት ሶንግ ኦንሊ ነው። ስለዚህ እዛች ቦታ ያለችዋን ሙዚቃ ብቻ ነው ማጥፋት የፈለግ ነው። ስለዚህ እዚች ጋር መጥተን ሚዩት ሶንግ ኦንሊ የምትለዋን እንመርጣታለን ማለት ነው። እሷን ከመረጥናት በኋላ እዚች ጋር ኮንቲኒው የምትለዋን በተነካታለን። እስቲ አሁን ያንን ቦታ እንዴት አድርጎ ነው ሚዩት የሚያደርግልን? እንዴት አድርጎ ነው ያንን የኮፒራይት ፋይል የሚያጠፋል የሚለውን አሁን እዚህ ጋር በተግባር አሳያችኋለሁ። ቅድም እንዳልኳችሁ ልብ በሉ ቪዲዮችን እዚህ ጋር ያለው ቪዲዮ ነው። 7 ደቂቃ ከ4 ሴከንድ የሆነው ቪዲዮ ነው። እዚህ ጋር እንደምትመለከቱት የተለያዩ የቲክቶክ ቪዲዮዎችን ነው ይሄ ጓደኛዬ ደርድሮ የሰራቸው። ስለዚህ ሰዎቹ የሰሩበት ሙዚቃ ነው ኮፒራይት የተባለበት። ስለዚህ ይኸውላችሁ እዚህ ጋር ሚዩት ሶንግ ኦንሊ የምትለዋን ክሊክ እናርጋትና ኮንቲኒውን በለው። ከዛ በኋላ ይሄ ዲያሎግ ቦክስ ይከፈትላችኋል። እርግጠኛ ናችሁ የሚል ነገር ነው? የስ ሚዩት ምትሏን መርጣታለን። እንደምትመለከቱት አሁን ፕሮሰስ ላይ ነው ያለው። ያቺ ቅድም ኮፒራይት ነች የተባለችብንን ቦታ ዩቲዩብ አውቶማቲካሊ ራሱ ሙዚቃውን ሚዩት እያደረገልን ነው ወይም እያጠፋልን ነው ማለት ነው። ዋው! ቅድም እንግዲህ እንዳልኳችሁ 7 ደቂቃ ከ4 ሴከንድ የሆነው ይህ ኮፒራይት የነበረበት ፋይል እዚህ ጋር እንደምትመለከቱት ሪስትሪክሽን የሚለው ቦታ ጋር ነን ብሏል። ስለዚህ ኤ ፋይል ከዚህ በኋላ ኮፒራይት አይደለም ማለት ነው። ቀድም ኮፒራይት ነበረበት፣ አሁን ግን እጅግ በጣም በቀላሉ ባሳዩዋችሁ ስቴፖች ኮፒራይት የሆነውን ፋይል አጠፋ ነው ማለት ነው። ስለዚህ በእንደዚህ አይነት መንገድ የምትፈልጉትን ፋይል ኮፒራይት ማጥፋት ትችላላችሁ ማለት ነው። ክብሯን የቻናላችን ተከታታዮች ይሄ ቪዲዮ እንደሚጠቅማችሁ ተስፋ አረጋለሁ። ከዚህ በፊት የሰራኋቸው ቪዲዮዎች አሉ። እዚህ ጋር እንደምትመለከቱት ከኮፒራይት እንዴት ነፃ መሆን እንደሚቻልና
ከኮፒራይት ፍሪ የሆኑ ሙዚቃዎችን እንዴት በቀላሉ ዳውንሎድ ማድረግ እንደምንችል እንደዚሁም ደግሞ ለፍታችሁ የሰራችሁትን ቪዲዮ ሌሎች ሰዎች ከእናንተ ቻናል ላይ ዳውንሎድ አድርገው የነሱ ቻናል ላይ ጭነውት ገንዘብ እየሰሩበት አለበለዚያም ቪው እያገኙበት ከሆነ እንዴት በቀላሉ ማስጠፋት እንደምትችሉ የሰራሁት ቪዲዮ አለ። አይ ሆፕ ኤ ቪዲዮ አሁንም እንደሚጠቅማችሁ አልጠራጠርም። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ይሄንን ቪዲዮ ላይክ ማድረግ እንዳትረሱ። ፒስ።